Nice to ling. Yeah, SR2 line at the beta saboch, Adma church, and Tamalka church. And Quane letter Arbu Adarasachu. Yalen Zare Kefel Asrahulatin Haddis Baalu Girma Yetasafone. مسحف إننا بالن بالفاو بكفل أسرحان حديث يسوبي اللبابورن تمرت بيت تيكا تمرت بيت ودكو زمو لنكبال للي درسون تمرت بيت أسرع اللي هبلو إزباوي جنزب سب السب إجمرا اللي بلو بهجو مسارات لم يزرو تنبولم هنا هتعوش ناقبي ما سبا سبيعوش يتمزقب درسين سلم يسول لقو يدرسين فكاد اللي عوطا ودمتو هيدو نبر متو اللي بابورم من درسة بيروكراسيو عندي فكاد ماوچا ما ملكة شاون كاقبا بوهالا بزو وراتوش اللي وسدن دميشل عوكو ايازن اسعال يتمرت منستير يه Human Resource Director ينبرو حدس ساهلين سرا يكترو كزم يا غري تقول مريت شتون يالبلو كتمرت منستير ديريكتر النت منستير ديتا قوامي تطري وين منستير كما هون يا ملكك يا ورقتون عقبتو ود السبي اللي بابور يتملسون حديث سهلين يكترون تفس برون ماتولاي يا يوال عديسم انتي كتموكو بنا نقاديو بنا كفافايو بنا بجملاشاجو بنا بچرچارو بنا باقوزا قبايا بنا بتنا نشكي وسكو چلو مشتاو يتال تفس يالو ያስጨንቁኛል የጠፋህለው ተፈሰ ብሩም ዘምባላቸው ባኪ እኔ ሲፈልግ በፈለኩት ዋጋ በፈለኩት ሰዓት የሚሸጥ ነኝ ብሎት የሐዲስን መጥቶ መምጣት ሲጠይቀው ሐዲስም አዝኖ ደረሰኝ ለየደረሰኝ ፍቃድ ለማውጣት መምጣቱን ነግሮት وراتام ورات ورا وراتوچ اندمفجوم گلسولت يا اوهايو يونيفرسيتي يا تبرت فلسفنا مرقو تفسبرو قوينيرا دهالو يلوال حدس لمن تراداڭاله بلو يطيقال تفسبروم يا گنزب هاي من اندهونا لاساي سلم مفلق يلاونا ولت بيروش است كباوت عبلو بسلاسا دقيقا است وراتوش فجالو اتبالوتن يدرسين فكادوش ياوتا لتال كبو مالتن بليلا انقاقر هنوم درسنگون فکات که گنگ بوالا درسنگ لیاساتم سی موکر متوم هونه گورم هونه سوپم هونه آساتمی درجتو چلو سلزی ودا دیسا بابا تلکو که درسنگو فکات گا سانسور کالف بوالا اندمی تاتمی نگرونا
ሀንዲስ በከፍተኛ ተስፋ መቁረጥ ላይ ያለ አይዞ ይለዋል ታፈሰ ቢሩ። እኔ ወደዛ የሚሄዱ ሰዎች ስላሉ በቶሎ አሳትሜ እመጣልሃለሁ ብሎ አደራውን ተቀብሎ ይወስዳል። ሀዲስም ወደ ሱፔ ሲመለስ ማቱ ላይ መጽሐፍት ቤቶች አይቶ መጽሐፍቶች፣ ጋዜጦች ያቺ የፊት አውራሪ ልጅ ማንበብ ትወዳለች የተባለችው ጠንቦለል ለሷ ብሎ ሶስት መጽሐፍትንና ጋዜጦችን ገዝቶ በፈረስ ወደ ሱፔ ይገባና ክፍል 11ን እዛ ላይ ነበረ ያቆም ነው። አሁን ወደ ክፍል 12 ሀዲስ በስመ ጥሩ በዓሉ ግርማ ይጀምራል። ሀዲስ የቀረውን ጊዜ በመቱ ያሳለፈው የሚነበብ የአማርኛ መጽሐፍ በመፈለግ ነበር። መጽሐፍት ቤት የሚባል ነገር በመቱ ከተማ አልነበረም። ከአእምሮ ድህነት የከፋ ነገር የለም። በቋንቋችን የምናነበው ነገር እየፈለግን ስናጣ ያሳዝናል። የሚያሳፍርም ነገር ነው። የሶስት ሺህ ዘመን ታሪክ ተሸክመን ከማንም በፊት የፊደል ባለቤት ሆነን የሥነ ጽሑፍ መናጢ ድሆች ሆነን ስንገኝ እያለ በሚያፈጡበት ብዙ ወጣት ሴተኛ አዳሪዎች እንደተከበበ ከአንድ ቡና ቤት ተቀምጦ ሲበሳጭ ነበር። አንድ ሱቅ በደረቴ መጥቶ መጽሐፍ ይገዛሉ ብሎ ጠየቀው። ሱቅ በደረቴው ከያዛቸው መጽሐፍት ውስጥ አንድ ለእናቱ ቀሪን ገረመው። የታሪክ ማስታወሻ የተባሉትን መጽሐፍት መርጦ በዋጋቸው ላይ ክርክር ሳያበዛ እነዚህንም እንዳላነበበች ተስፋ አደርጋለሁ በማለት ሀዲስ መጽሐፎቹን ገዛቸው። ሱቅ በደረቴው አመሰግናለሁ ብሎ ተቀብሎ አቧራውን እየጠረገ ሄደ። በማግስቱ የመርዳሳ ጅሩን በቅሎ ተከራይቶ ወደ ሱፔ ጉዞ ጀመረ። መርዳሳን ታዲያ መንገዱ እንዴት ይዞሃል ሲለው፣ መርዳሳም ካለሱ ምን ሕይወት አለኝ? ሕይወት ነው ጌታው ብሎ ሲመልስለት፣ ሀዲስም መልሶ አይደክምህም ወይ በየቀኑ በዚህ መንገድ ስትመላለስ? መርዳሳም ጌታው፣ ሕይወት ራሷ አድካሚ ነች። ከመንከራታት ሌላ ምን አላት? ተንከራታች ያላት ነፍስ ስትንከራተት ትኖራለች እያለ ከበቅለይቱ እኩል በመሮጥ ይመልስለታል። ሀዲስ ድካሙን አይቶ ዋ! ከበቅሎ እኩል ሮጦ ማደር ዋ ብሎ መርዳሳ ከለመዳት ጥላ ስር ለአንድ አፍታ አረፍ በማለት ከሚያውቃት ምንጭ ቀዝቃዛ ውሃ ሲጎነጭና ከማጅራቱና ከግንባሩ ላይ ውሃ ሲያፈስ እያየው፣ ሀዲስ አርሰህ ብትበላኩ ይሁሉ ድካም አይኖርብህም ነበር መርዳሳ አለው። መርዳሳም በሀዲስ ሞኝነት እየሳቀ
በባህል እንዲለይ ጌታው ዲሃ የሚያርሰው ቀርቶ ለመቃብሩም ቦታ አጥቷል። ትሰማኛለህ ጌታው? እንኳን ለማረስ ለመቃብሩ ቦታ አጥቷል ዲሃ። ይገባሃል? ቢያርስስ ምን ሊታርፎ? ደክሞ ደክሞ ለቀንጅቦች ነው የሚሄደው በማለት እያጫወተው ነበር። ጀንበር ሳትጠልቅ ሱጴ የደረሱት። አዲስ ሱጴ እንደደረሱ ወደ ቤቱ አልሄደም። በቀጥታ ያመራው ወደ ፊታውራሪ ቤት ነበር። እንዳላነበበችው ተስፋ አደርጋለሁ እያለ ትምህርት ቤቱ አጠገብ ሲደርስ ሳያስበው ቆም አለና እጆቹን ተመልክቶ መንገዱን ቀጠለ። ወደ ፊታውራሪ ቤት የሚያወጣውን ዳገት ሲያያዝ አሁን ምን ላደርግ ነው የመጣሁት ልል ነው? ምን ምክንያት ይኖረኛል ልል በማለት ልቡ ቢያመነታም እግሩ ይራመድ ነበር። እንዲሁ እያመነታ ሄዶ ሲደርስ ፊታውራሪ ግቢ ጭር ብሎ አገኘው። ወደ ኋላ የመመለስ ፍላጎቱ ቢበረታም አላስቻለውም። የመጣው ይምጣ በማለት ቆርጦ ዘው ብሎ ገባ። ቀና ሲል አይነ ዓለም ከሰገነቱ ላይ ቆማ በምሽት ጀንበር ብርሃን ጋዜጣ ስታነብ አያት። ልቡ ካለችበት ዘላ ከጉሮሮ ላይ የተወተፈች ይመስል ትንፋሹ ታነቀ። ጀንበሪቱ ሳትጠልቅ ትንሽ እንድትቆይ ሊማለዷት የሚፈልጉ ይመስል እርግቦች ከጣራው ላይ የተነሱ ወደ ጀንበሯ አቅጣጫ ይበሩ ነበር። አይነ ዓለምም ነጭ ጉም በመሰለው የሀገር ልብሷ ነጠላዋን ክንፍ አድርጋ እያውለበለበች የምትበር መስላ ትታየው ነበር። ነፋስ የበተነው ጸጉሯ የምሽት ጀንበሯን ብርሃን እየጋረደ በድኑ ነበር ያንን ስሞተኛ የእንጨት ደረጃ የወጣው። ደረጃው ሳይሆን ልቡ የሚያቃስት ነበር የሚመስለው። ፊታውራሪ አሉ? ያሉ የት እንደሄዱ ለመጠየቅ አልፈለገም። ፊቷ ላይ የሚተረማመሰው የምሽት ጀንበር ብርሃን የሚመስለው ደም ልቡን አተረማመሰበት። በሚንቀጠቀጡት ከንፈሮቹ ምንድን ነው የምታነቢው አላት። አሮጌ የአዲስ ዘመን ጋዜጣ ቅጂ መሆኑን እያወቀ አሮጌ ጋዜጣ ነው የማነበው። ዓለም ሁሉ ወደ ሙዚቃ ተለውጦ የእልቄ ወንዝ እየዘፈነ የሚወርድ፣ ዛፎች እየዘፈኑ ዳንኪራ የሚረግጡ ይመስለው ነበር። አዲስ ጋዜጦች አምጥቼልሻለሁ አይንዬ፣ ጥቂት መጽሐፍትም ይዤልሽ መጥቼ ነበር በሏት። ጋዜጦቹንና መጽሐፍቱን ሊሰጣት እሱ ሁለት እጆቹን ሲዘረጋ እሷም ለመቀበል እጆቿን ስትዘረጋለት ድንገት እጆቻቸው ተያያዙ። እጆቻቸው እንደተያያዙ ኮረንቲ የያዘው ይመስል መላ ሰውነቱ ተንቀጠቀጠ፣ ተንዘፈዘፈ፣ ነፈረ። መጽሐፍቱም ሆኑ ጋዜጦቹ
غرانا كاني كامريت سيودكو اجو تشاو اندتا قولا اللفو كرو اينا لمنا حدس اهلي لاندافتا عين لعين تغاجو ينداد بشتا ييازو يمسل ساونتو ندده قام اجوچون البوت نبر قسبلو اجوچوان لقق ارغبوچو لمشتو جنبر ملكتاچون ادرسو ايتتملسو كطراو لاي يسفرو نبر جنبريتو جن اياش قلقلج هدالج يودقوتن مصحفتنا ጋዜጦች አንስቶ ቀና ሲል የጀምበሪቱ መልክና የአይን ዓለም ፊት ላይ ይተራመስ የነበረው ቀለም አንድም ሁለትም ሆኖ ተማታበት የሚነፍሰው ቀዝቃዛ አየር ጸጉሯ ውስጥ ገብቶ ይጫወት ነበር مصحفتوننا غازيتوچون سبسبو ايسطات مصحفت مانبب دسيلشوت علات اون كمصحفت ليلا من مسكوت علي عليكو اين علم يمصحفتون ارستوچ اغلبابطا اياياچ انديت انديت علات مهيجا يلنيما من مهيجا علي عليك عين عالم اندالا نبب شاكو تسفالي انني هني إجاكي متهوت مصحفتك انسي نسالا نببكم لم هونو سلام اندنو مننا قروت دس يالونا يميالبوتن جوچون سوري ولاي يترقى ሁለቱ በቀጥታ የታሪክት መጽሐፍት ሲሆኑ አንደኛው አንደለናቱ የተባለው መጽሐፍ ታሪክም ነው ልብ ወለደብ ነው አላት። ነፋስ የበተነውን ጸጉሯን ከፊቷ ገለል አድርጋ እኔ ደስ የሚለኝ ልብ ወለድ መጽሐፍ ነው እሺ በተለይ ስለ ፍቅር የሚተርክ ልብ ወለድ መጽሐፍ በጣም ደስ ይለኛል ብላው عندما تكز كالتش بوهالا لم هونو مكينو متملا سوالك وديت مالات حديث سهلي وداني ساببا كسباتور بوهالانو سيلات فيتوا كالاتو غار سيچالم تايو منوش منم جنبال لتتالك ستل لبيعثنان قالتشو فقق لمالتي يمكرك كن آل هون اللاتم انده آل هدس سالي نگا اچي جنبروا تملسا توتا اللندي آهون بچال بي مازانو اي كرم بلاو ارقبوچ سيبرو بمايتوا نزيان ارقبوچ بادر ركي آلتش بمشت جنبر عند بيت مقدس طواف يميا بروت تلالك عينو جوا كرقبو جوغار عبرو يبرو نبر لمن قالت بعينو عينو جوان يتكتل نسعن نتالا جوا ودفلق بات بوتا يبرالو قالت جو አይኖ ቹዋን እንባ ቋጥረው ነበር እንባን እንደምንም ወጣ አንተ ልጅ ሁድ ሁድ ቤተክርስቲያን ለምን አትመጣ በላ ያላሰበውን ጥያቄ ጣለችበት መላደርክ ምን ነው ክርስቲያን አይደለህም እንዴ አለች ወይዘሪት አይናለም
من عندهم كالاكم بلو ملسة هاديس ساهلي ديت انديت عليك اني ما منو هيوت نصانتنا دستان مشات بميلو تايمانوتن هايمانوت لبالي ميشل كهونا هيوت نصانتنا دستان مشات آلات ترونا منو نو ترو يمتكتلو هايمانوت بلاو تقالتو عند صرها آريام يابرا ينبرون دراتوان بنت علوها يشفنج هي وستو نزعنت من اكزير دسايلم يانا ددال ستلو بنقروا تدنكو فلزو كره كزيا كان مشت بوهلا هود بدرسة بمالت كانو مشتو النجا ويم نكتو المش إيالو سيجنك نبر يكرمو عيدر سيلمنا هود يازقما درسة كما كدسو ودهنا ودي عمادو هونو عينو شوا عند طواف ايام بوغ بوغ بات كروك ايتتسرقو كمتايت ليلا تاغن عين تولى من نقاقر الدلال نبراتشو لتنقرو يفلقاتشو النقر لماوك يا دربت فلاقوت سلا تمرت بيتو كم يوت أنا تنو حساب قار تدمرو إرفت عسات توت نبر ما توهدو كتملسة ولا سامنت الفوتال جن يتبابكو ينبرو درسين تاتمو المدالتم سلا هونم يرداتا مسبسبون سرا لما جمر الچال انا سلا الچال يعين علمن عصاب لما وك ققتو تجمري سككن هون ببت نبر بسوستن او سامنت مجرشالاي درسن وچو تاتمو سيدرسوت كدستاو بزات دنگاي اند تور وربات وف نبر برو ديريكتر يرغابيرو يدرسو ديريكتر يرغا كبنا شياج ياغنوتن بر بر زكتو يقطرو سلا نبر يا لقطرو بممطاتو دسالالاچو بزا بسلالة الدمساتشو أنتاني يعني كترو أتمتابين بيها النبرم ما جمي زمانو لجوجكا كالا بريت ليلا أتاكو يمين أقروا أتشونا أتسمو بابريت يتمولاو لباتشو أستو لب أشمام أعلم يلو تال كفتاتشو تكمرو ينبرون يبنى نقدبر سبسبو كتربي ذاتشو مسابيا وست إياكتتو درسنجو چوني كفتاتشو كتش سيادرق اينا تشو لمامن إياكاتاتشو اندي بقلالو لساكا اللي چال وداجي اندي تنو درسنجو چون فقادا جينتا تاتمو اندي تولي تساكا اللي آلوت بس جت بلو هاديس ساهلم آهون تمرت بيتون ماسا دشانا ماسا ريا يرداتا مسبسبون سرا لنجمبر انشلال بلو تايقا چو سا چوم ارداد عمي ستكال لمنال بلوت زمالو
እሺ ስራውን የምንጀምር መሆናችንን እንዲያውቁት ብዬ ነው አለ ሐዲስ። ጥርሳቸው ነክሰው ከሆነልህ ምን አለ አሉት ዲሬክተር ይርጋ በዛ በሰላላ ድምፃቸው። ደረሰኞቹ እጁ ከገቡ ወዲህ የሚያሳስበው ነገር አልነበረውም። በትምህርት ቤቱ ሥራ እየተጠመደ በሄደ ቁጥር የውቢቷ የዓይን ዓለም ነገር ከሐሳቡ እየራቀ ይሄድ ነበር። ተቆርሳ የማትበላ የህልም እንጀራ እያለ። ታዲያ የሚገርመው ነገር ወዙ ፍልቅ ብሎ ሰውነቱ እንደ ባህር ዳር ቄጠማ እየለመለመ ሲሄድ ይታይ ነበር። ምን አግኝተ ነው እንዲህ አማረብህ ጃል? አሉት አቶ ጣሴ በመውደድ ዓይን እያዩት። ተስፋ ተስፋ የለመልማል ጋሽ ጣሴ፣ የምንጠወልገው ተስፋ ስናጣ ብቻ ነው አላቸው። እቺ አስሚ ታስቸግራለች እኮ አዲስዬ። አሁን ተስፋ የህይወት ምግብ ነው አሉት እየሳቀ። የሚወዱትም ስራ ከምግብ ይቆጠራል አላቸው። አሁን እውነትህን ነው፣ እኔም የማላረጀው በዚሁ ምክንያት ነው። ከማስተማር ይበልጥ ደስ የሚለኝ ነገር የለም አሉት። ታዲያ መንገዱ ሁሉ ቀና ሆኖለት አልነበረም እንዲህ የሚለው። እርዳታ ለመጠየቅ ሲሄድ ውሾች የሚለቁበት ወይም የመጣበትን ጉዳይ ካዳመጡ በኋላ ሌባ ሁሉ ምላሳችሁ የመላእክት ልባችሁ የሰይጣናት እያሉ ቀልቡን ሲገፉት፣ ሌሎች በብጣሽ ካርኒ ሲዘርፉን የከረሙት አነሰና ነው ሄደህ ሞኝህን ፈልግ። ሰው አንዴ ሁለቴ ይታለላል፣ ምን ነው ጃል፣ ለሶስተኛ ጊዜ አይታለልም። የሌባ አይነ ደረቅ መልሶ ልብ ያደርግ ብለው እየገፈተሩ ከቤታቸው የሚያስወጡትም ነበሩ። ሆኖም እልፍ ሲል ለግብር ካልሆነ በቀር መቼም እኛን ዞር ብሎ የሚያየን የለም፣ ራሳችንን ካልረዳን ማን ይረዳናል እያሉ አንዳንድ ሰዎች ሌብነት ተስፋ ሊያስቆርጠን አይገባም ብለው ቋጠራዋቸውን ፈተው የተጨማደደች ብር ወይም ነጭ ሽልንግ በእምነትና በተስፋ የሚሰጡት ደግ ሰዎች ሲያጋጥሙት የእሱም እምነት ይጠነክርና ተስፋው ይታደሳል። እርዳታ መሰብሰብ ከጀመረበት ጊዜ አንስቶ እስካሁን ድረስ ካጋጠሙ ችግሮች አንድ ቀን የደረሰበት ችግርና ያገኘው ልምድ ከሁሉም ይበልጥ ትዝ ይለዋል። ዕለቱ አርብ ነው። እኩለ ቀን ሆኗል። ከጠራው ሰማይ እምብርት የተንጠለጠለችው የቀጥር ፀሐይ አናት ትወጋለች። የሚወብቅና አቧራማ ቀን ነበር። ቁጥራቸው ከመቶ የማያንስ ተማሪዎች ከአንድ የቡና ተክል ማሳ ውስጥ ገብተው ዘፈን እየተቀባበሉ እየተሳሳቁና እየተንጫጩ እንጆሪ መስሎ የተንዠረገገ ቡና ይሸመጥጣሉ፣ ይለቅማሉ፣ ይሸከማሉ፣ ይገለብጣሉ።
እንዲያው ወበቁም ወበቅ ሳይመስላቸው ሰራውን ባፍላ ጉልበታቸው እንዳንበጣ ይወርዱበታል። አዲስም ከተማሪዎቹ ኩል እየተሯሯጠ ቡና ይለቅማል፣ ይሸከማል፣ ያወርዳል። የጠማውን ውሃ ያጠጣል። ሰራው ላይ የተሰማሩት ጎህ ገና እንደቀደደ ቢሆንም በአንዳቸውም ላይ የድካም መልክ ፈጽሞ አይታይም። ሐዲስ በልቡ ወደው የሚሰሩት ምን ቢያደክም ምን ስቃይ ቢኖርበት ደስ ይላል። ምክንያቱም ድካሙ፣ ስቃዩ፣ ትግሉ ሳይሆን የሚታየው በጉጉት የሚጠበቀው ጣፋጭ ውጤት በመሆኑ እያለ ሸክሙን አውርዶ ቀና ሲል ቆንጨራ የያዙ የቀን ሰራተኞች ከጫካ ውስጥ ከያቅጣጫው ብቅ ብቅ እያሉ ሲከቧቸው ይመለከታል። ቀደም ብለው ሁኔታውን የተረዱ አንዳንድ ተማሪዎች ከከበባው አምልጠው እየጮሁ ወደ ከተማ ይሮጣሉ። ጩኸት የሰሙ ተማሪዎች እየተደናገጡ ከቡና ጫካ ውስጥ ተንጋግተው በመውጣት የተለቀመ ቡና ከሚከምሩበት ገላጣ ስፍራ ላይ ሲሰበሰቡ፣ የቀን ሰራተኞቹም ቆንጨራቸው መዘው እየከበቡ ቀስ ብለው እየተጠጓቸው ይመጣሉ። ቀዝቃዛ ላብ ጀርባውን ሲያሰምጠው ይሰማዋል። የተማሪዎቹ በተለይም በተለይም የልጃገረዶቹ ጩኸት እየበረከተ በሄደ ቁጥር ጉልበቱ ጭምር ሊከዳው ይከጅላል። በኩሌዎቹ ዓይን ውስጥ ይታይ የነበረው ጥላቻ በልቡ የባሰ ሽብርና ፍርሃት ይለቅበታል። ለምን እንደሆነ ሳያውቀው ለአንድ አፍታ ከመትረየስ ላንቃ ፊት ጸጥ ብሎ የቆመ የአቡነ ጴጥሮስ ምስል ይመጣበታል። ድንገት ድምፁን ከፍ በማድረግ ምን ሆናችኋል? እስቲ አንዴ ጸጥ በሉ በማለት ተማሪዎቹን ዝም ያሰኛል። በቀትር አየር ላይ ከባድ ጸጥታ ይወድቃል። ደው ደው የሚለው የአባ ጨፌ ድቤ ሳይሆን ሕይወትን የሚማጸን የሰው የልጃገረዶች የወጣት ወንዶች ልብ መሆኑን ይገነዘባል። ሐዲስ ከተማሪዎቹ መካከል ወጣ ብሎ የደረቀውን ጉሮሮውን በትንፋሹ ጠርጎ እየከፈተ ወንድሞቼ ምንድን ነው ከኛ የምትፈልጉት? በማለት የከበቧቸውን ባለቆንጨራ ኩሌዎች ይጠይቃል። ራሱ ላይ አዳፋ ጨርቅ የጠመጠመ እጀ ጉርድ ዥንጉርጉር ሹራብ ያጠለቀ አንድ ጠብደል ሰው ቆንጨራውን ይዘው እንደ ሐዲስ ከኩሌዎች መካከል ብቅ በማለት እናንተስ እዚህ ምን ታደርጋላችሁ? ብሎ እንደ ነጎድጓድ ያግሮመርምበታል። ጎልያድ እንደዚህ አይነት አስፈሪ ድምፅ ቢኖረው ኖሮ ዳዊት ከፊቱ እግሬ አውጪኝ ብሎ በፈረጠጠ ነበር ይላል ሐዲስ በተሸበረ ልቡ። ቡና ነው የምንለቅመው፣ ሌላ ምን እናደርጋለን? ብሎ ይመልስለታል። ሐዲስ አይኑን ከቆንጨራው ላይ ሳያነሳ ይህ ዋጋ የተጫረታችሁ በእንጀራችን መግባት የጀመራችሁት ከመቼ ወዲህ ነው? ብሎ ኩሊው ቆንጨራውን እያወዛወዘ እንደገና ያንባርቅበታል።
እነማን? እናንተ ተማሪዎች። እኛ ዋጋ ለመጫረትም በእንጀራችሁ ለመግባትም አይደለም። ታዲያ ለምንድን ነው? ቡና ለቅመን በምናገኘው ገንዘብ ትምህርት ቤታችንን ለማስፋፋት ነው። ሌላ ዓላማ የለንም ይለዋል ሐዲስ ሳህሌ ጸጉሩን እየቆፈረ። እኛ የተናገረን ይህ አይደለም ብሎ ወደ ሐዲስ ጠጋ ሲል ሌሎቹም እሱን አይተው የከበባ ቀለበታቸውን ማጥበብ ይጀምራሉ። ቆንጨራቸውን እያወዛወዙ ሐዲስ ሳህሌም ምንድን ነው የተናገራችሁ ታዲያ ይላቸዋል። ዋጋ እየሰበራችሁ ሲራችንን ልትቀሙን ተነስታችኋል ተብሎ ነው የተነገረን። እኛ ዋጋ እነሰን ብለን የተውነውን ሲራ ዋጋ ሰብሮ ማን ወንድል ሊሰራት ነው? ደም ይፈሳል እንጂ አንድ ሽም አሰሪያትም ይለዋል። ሐዲስም ማን ነው እንደዚህ ያላችሁ? ማን ቢሆን ማ እሱ ምን ያደርግልሃል? አለው ባለ ቆንጨራው። ሐዲስ ጠጉሩን ቆፈር ቆፈር ያደርግና የለም ወንድሞቼ፣ የተነገራችሁ ነገር ውሸት ነው፣ የውሸት ትርክት ነው። ቅድም እንዳልኩት የእኛ ዓላማ ትምህርት ቤታችንን ማሰራት ነው። ትምህርት ቤታችንን ለማሰራት ያለንን ቁርጠኝነትና በጎ ፍቃድ ለመግለጽ ከሕዝቡ መዋጮ መሰብሰብ ብቻ በቂ ሆኖ አላገኘ ነው። እኛም ራሳችን በጉልበታችን ሰርተን ገቢ ለማግኘት በማሰብ ነው ቡና ለቀማ ሥራ ላይ የተሰማራ ነው። እንድታውቁልን የምፈልገው የግል ጥቅም ለመሻት ወይም በእንጀራችሁ ለመግባት አይደለም ይህንን ሥራ የጀመርነው። እናንተ በዋጋ ተጣልታችሁ የተዋችሁ ሥራ መሆኑን አስቀድሜ ባውቅ ኖሮ እነዚህን ንጹሐን ወጣቶች እዚህ ጣጣ ውስጥ ባላስገባሁም ነበር። ጥፋተኛው እኔ ነኝ። እኔን የፈለጋችሁትን ነገር ልታረጉኝ ትችላላችሁ። ነገር ግን እነኝህን ልጃገረዶችና ወጣት ወንዶች ተዋቸው። ምንም በደል ያልሰሩትን እነዚህን ንጹሐን ተማሪዎች ግን ተዋቸው፣ ይሂዱ ብሎ ሐዲስ ሳህሌ ተናግሮ ዝም ይላል። ሴባ፣ ለመሆኑ በስንት ብር ነው የተኮናተራችሁት? ይላል ባለ ቆንጀራው ሁሊ። ሐዲስም በ1000 ብር። እኛ በ3000 ብር እምቢ ያለውን። እንዳልኳችሁ እኛ ሥራውን የፈለግነው ለጥቅምም ብለን አይደለም። ዐይናቸው ደም ጎርሶ ደም ለብሶ ያፈጡባቸው የነበሩት ኩሊዎች እርስ በርሳቸው መተያየት ይጀምራሉ። በቃል የሚለዋወጡት ሐሳብ አልነበረም። ነገር ግን አንዱ የሌላውን ሐሳብ የሚያነብ ይመስላሉ። አየሩ ላይ ወድቆ የነበረው ከባድ ጸጥታ የባሰውን እየከበደ ይሄዳል። ነፍሱም ጭምር ጸጥ ብሏል። ዛፎች አይንቀሳቀሱም። የቀጠሯ ፀሐይ አትሞቅም፣ ትበርዳለች። ሰማዩ ቀጥሎ የሚመጣውን ነገር ለማየት ያልፈለገ ይመስል ጥቁር ዳመና መጥቶ ፀሐይቱን ይጋርዳታል። ምን አስበው ይሆን? ልባቸውን ዘልቆ ለማወቅ ያቅተዋል። ልብ የላቸው። የሕይወት ችግር ልብ ነስቷቸዋል። ከጭካኔ ሌላ ባለ ቆንጨራዎቹ ልብ የላቸውም እያለ ሲያስብ አንዱ ከመካከላቸው ወጣ ብሎ
እግሩ ስር 10 ብር ይጥላል። ጎልያድም ለጥቆ 10 ብር ይጥላል። የተቀሩት ሁሉ ወደፊት እየመጡ አረንጓዴ ቢጫ ቀይ ብር እግሩ ስር በሚጥሉበት ጊዜ ከፋት ካሰበበት ቦታ ደግነት ፈንቅሎ በመምጣቱ ልቡ ክፉኛ ተነክቶ ስለ ሰው ልጅ ያለን አስተሳሰብ ምንኛ ስተት ነው እያለ ፈዞ ቆሞ ትኩስ ጣፋጭ እንባ ማንባት ይጀምራል። ሐዲስ ሰህለይ በእንባው ውስጥ ከፊቱ ቆመው የሚታዩት የበፊቱ አስፈሪና ጨካኝ የምድር ጎስቋሎች ባለቆንጨራዎች ሳይሆኑ የዓለም ውብ ሰዎች ይሆናሉ። የሰው ልብ ከመናኛ ጥቅም በላይ ሲውል የሚጎናጸፈው ግርማ ሞገስና ውበት በእንባው ተጽፎ ይነበብለታል። በመስኪኖች ልብና ጎጆዎች ውስጥ የሚነደው ዘላለማዊ የደግነት እሳት ላንቃ ከፊቱ የነደደ ሰማይ ድረስ ዘልቆ ይንቦገቦጋል። ከዋክብትና የምድር አበቦች ወደ ሰው ልጅ ልብ ተለውጠው ሰማይና ምድርን አጊጠው ይታዩታል። ምንድነው? የምን አመጽ ነው? ምንድነው እዚህ በመካሄድ ላይ ያለ? የምን አመጽ ነው? የሚል ድምጽ ሰምቶ ሐዲስ ከጣፋጭ የቀን ህልሙ ባኖ ይነቃል። ሃሃ የመቶ አለቃ አሽኔ ድምጽ ነበር። ደመናው ገፎ የቀጥሯ ፀሐይ ብቅ ብላለች። መቶ አለቃ ሽጉጡን መዞ ይዞ እየተንጓራደደ አይኑን አንዴ ሐዲስ ላይ አንዴ ሐዲስ እግር ስር በተቆለለው ብር ላይ በሌላ ጊዜ ደግሞ በክፍሌዎቹና በተማሪዎቹ ላይ በመወርወር ምንድን ነው እኮ ማን ነው የሚያስረዳኝ ይላል እየደጋገመ። ጠብ መንጃዎቻቸውን አቀባብለው የደገኑ አራት ፖሊሶች ግራና ቀኝ እያማተሩ አብረውት ይንጎራደዳሉ። ተማሪዎቹን የቀጠረው የቡናው ባለቤት የእብድ ነጋሪት የሚያክለውን ቦርጩን አንገፍጥጦ የሚያልበውን የተደራረበ ማጀር ግንዱን በዥንጉርጉር መሐረብ እየጠረገ ፖሊሶቹን ተገን በማድረግ ቀጭን እግሮቹን አንፈራኮ ቆሞ ያለከልካል። የተማሪዎቹ ወላጆችና ዘመድ አዝማድ እንዲሁም የደረሰውን ጉድ ለማየት እንዳለ ተገልብጦ የመጣው የሱፔ ሕዝብ ትከሻ ለትከሻ ገጥሞ አቧራውን ሰማይ ድረስ በማስነሳት እንደ ደራሽ ጎርፍ ወደፊት እየተናደ ተማሪዎቹ ወዳሉበት ሲገሰግስ ከሩቅ ይታያል። የመቶ አለቃ አሽኔ ቀይ አይኖቹን ሐዲስ ላይ ያጉረጠረጠበት የዚህ ሁሉ ሁከት ምክንያት አንተ ሳትሆን አትቀርም ብታስረዳኝ ይለዋል ከትዕዛዝ ጭምር። ምንድን ነው ማስረዳው? ምንድን ነው እዚህ በማካሄድ ላይ ያለው ነው የምታስረዳው? ሐዲስም እንደምታየው መዋጮ እየሰበሰብን ነው ይለዋል። እግሩ ስር የተከመረውን ብር ተመልክቶ እያመለከተው አንዳንድ ኩሊዎች አሁንም መዘዝ ብለው በመውጣት ወደፊት እየመጡ በሐዲስ እግር ስር ከተቆለለው የብር ማዕት ላይ ተጨማሪ ብር ይጥላሉ። መቶ አለቃ አሽኔ በገጠመው ነገር ግራ እየገባውና እየተገረበ የምን መዋጮ ነው እሱ ይለዋል ድምፁን ለስለስ አድርጎ።
هاديسم لا ديسو تمرت بيت ما سريع ميهون غنزمنو من سبا سبو كمان نو من سبا سبو ككتما تقلبتو يمتو هزب درسو بمقدقد مدريتون عجنان كوي تايال هزبو كنت أمنجاو كنت أورو كنت شمالو كنت دولاو كنت انكاسيو باندنت سيتاي لدمرا هاو بلو يوتاي مسلال راسات شون يزو لجين يالو إيايا شون مياكالتو بزو سيتو شمنبرو يتنى الصوابارا ركتو سملكتو بكونترا تزنتلو يتزرقف أنجت وينم تكنتسو يودك جنكلات ويم بتتأمى مدرلاي براسو يدم كوريوست يتقدم تكوس ريسا منم مالنبرم وايتاو ودا شكشكتا شكشكتاو ودا زمتا زمتاو ودا كبال سطتا يتلوت سيهد هاديس ودا متوالكاشيني زور بلو ايا يه كمان نبله لمن تطيق انجال ايا يه دلندي برو كمان دمي متا اندالو ديريكتر يرقى شرچم بلو يقومون هزب تساو قفتو قررت قررت بميل تنفاش غالالكم مين بيه نبر يلو تال متوالك اهول لابا اچو بماجر قندا اچو ينقورا قورال بمبلاي نبر الى المتوالك اشيني تقوتتو ين دمي درس اسقدمي نغري حل نبرم من درس عالم متوالقا يي الكو هنا متوالقا شنم اكو من اتو يرقا غراي غبال يباسونو يا لباچو حديث غرسر كتقلل بر ليلى من ما يتاياچو متوالقا يا تو إرغان مربط بتنا غرا مغابات تملكتو يسكننا سيما ديريكتر إرغا يليك أنت ماواطا بلو أسر بر ككيسو بممزز متوالك أشني أديس غرسر يورورال من قالو ديريكتر إرغا لا تمرت بيت معسريانوا يلك أنت ما بواطا يلاتشوال متوالكا أشنين إيالا باتشو كاس بلو أسر بركا كيسا تشو تتو يتلالو لتماريو چو سرا يسلتو بالرستم لمرقس كيسو غنزب مزل سيادرك يمتو بركتالي وطان دنگتو ملسو برون يكتال اهونم سيوز سيملز يهمسا بر كتال بكي لبتال اهونم يدنگتنا ملسو برون يكتال لسوستن يو قزي السر بر سيوتال لت يشاقت ترسون ياساية كهادي سقر سر السر برون يتلال كذابو هالا تأيينتو هلو وداند تلك يمواجو بعال يلوو تال بزانلت يدرسون تاريكي سامو ليلوش يكن سراتنوش بودنوش هاديسن فلقا تمرت بيتو درسي يمتو يرداتا جاچون بدستا بهوتا بللتا يزارا قلت نبر شروطا تشو قلال النبر لغنزب بالقنجراوچو አልሳሱ ቡናይ ለከማሉ غنزب እንዳፈር ይዝቃሉ ይበላሉ ይጣጣሉ ከቡና ዛፍ ስር ተጋድመው ጠርሙስ እስኪ የሚጨልጡ
كروك آغر سنتوانزا قوارتو يمتو يكن سراتنجوج كتر تكيتال نبر ليتن يون أغر بلو هوا تمن دا تر ور أجرنات لابزان يوچو نغا ميبال تسويل نغا يراسو قدائن سي چال منور تر سياكتم يكرموسو يارغن أبو إيالو بياك تاچاو ودي مطبت يهاجراتشون زفن إيه زفنو سيهدو منال باتم ودبهار اندمي فسو جراتوج داقمنا تملسو عيمتو ميهونا باهر من قزم عيمولا يتاوك اسم تلايتو يميتاوس ملك للاتشو يوتن مقبو ميالفو يهيوت جغنوج إيالة حديث بهازن تمولتو ونزو چني يا قوارتا ترارو چني يوتانا يورد عبروا چو سي قوازي قوينا عدرات الو باتي يهدوي مسل ودا تمرتبيتو حسابنا سرا بتتنا كرا منفس يملس نبر بميكت لو عمد ترور لاي አንዳንዶቹ ዶቹ የከርሞሰው ሆነው ለተለመደው ስራ በተለመደው መንገድ የተለመደውን ዘፈን እየዘፈኑ ተመልሰው በሚመጡበት ወቅት ያዲሱ ትምርት ቤት ስራ ተጠናቆ አገልግሎት ላይ ውሎ ሲመለከቱ ምንኛ ደስ ይላቸው ይሆን እዚህ ትምርት ቤት ስራ ሲጀመር እዚህ ነበርኩ እርዳታም ሰጥቻለሁ እንዴት መሰለ እርዳታ ልንሰጥቻለሁ ታሪክ ነው እኮ እያሉ ስለ ትምርት ቤቱ ሲጫወቱ ለምን አይደሰቱም አነሰም በዛም ባንድ ታሪካዊ ተግባር ውስጥ ታሪካዊ ድርሻቸውን ለግሰዋል በማለት የቤቱን ፕላን እንደተመለከተ አንዳንዴ ያሰባቸዋል ግን ሐሳቡ እዚያው ላይ ተገጥቶ አይቆምም ያዲሱን ትምርት ቤት ፕላን በተመለከተ ቁጥር ሐሳቡ እንደ ንስር አሞራ መጥቆ መብረር ይጀምራል ኦ ንስር አሞራ አዲሱ ደወል ሲደወል ይሰማል ትምርት ቤት አጥተው በረኝነት ይኖሩ የነበሩት ህፃናት ደወሉን ሰምተው እየተንጫጩ ተንጋክተው ወደ ክፍል ሲገቡ በጣውላ የተነጠፈው ክፍል በወርቅማ የፀሐይ ብርሃን ተሞልቶ የተማሪዎቹ ፊትና በክፍሉ ውስጥ የተደረደሩት አዳዲስ ጠረጴዞች ክፍሉን ያጥለቀለቀውን የብርሃን ጎርፍ መልሰው ሲያንጸባርቁ ደስ የሚል ስሜት ለደስተኛ ተማሪዎች በአይኑ በምናቡ ይመጣበታል እናማ ወደ እውነታ ተመልሶ ፕላኑን ስራ ላይ ለመዋል ያጋጠመውን ያልታሰበ አዲስ ችግር ሲያስብ ይበሳጫል አንዳንዴም ነገሩ የገረመው ብቻውን እንደ እብድ ይስቃል ፕላኑ እንከን ኖሮት ወይም ካቅም በላይ ሆኖ ተገኝቶ አልነበረም ፕላኑ ችግር አልፈጠረም ከብዙ ዘመን በፊት በመሐንዲሶች ተነድፎ ያቶ ይርጋ ቢሮ ግድግዳ ጌጥ ሆኖ የቆየ ግሩም ፕላን ነበር የሚሻሻል ነገር ቢኖር ፕላኑን ለማስፈጸም የሚያስፈልገው ወጪ ከብዙ ዘመን በፊት የተተመነ እንደመሆኑ መጠን ከጊዜው የዋጋ ሁኔታ ጋር አስተያይቶ የማስተካከሉ ጉዳይ ብቻ ነበር እሱም ቢሆን ተስተካክሏል ከአስራ ሁለት ዓመት በፊት 40 ሺህ ብር ይፈጃል ተብሎ የተገመተው ትምህርት ቤት አምስት እጅ ጨምሮ መገኘቱ ከአዲስን ሳያስደንቀው አልቀረም
ገንዘቡም ችግር አልፈጠረም። በቂ ገንዘብ ነበር። ችግር የፈጠረው አዎ ችግር የፈጠረው የአዲሱ ትምህርት ቤት መሰረት ከየትኛው ቦታ ላይ ይጣል የሚለው ጥያቄ ነበር። ከባድ የሆነ የመጨረሻ መሰናክል። የአዲሱን ትምህርት ቤት መሰረት ለመጣል የታሰበው የአሁኑ ትምህርት ቤት አቅራቢያ ያለው ትልቁ ዋርካ ካለበት ቦታ ላይ ነበር። በዚህ ሐሳብ ላይ ለመስማማት የተቻለው ያለ ምክንያት አልነበረም። አሮጌው ትምህርት ቤት በሚፈርስበት ጊዜ ሰፊ የመጫወቻ ሜዳ ለመስራት የሚያስችል ጥሩ ዕድል የሚያስገኝ በመሆኑ ነው ቦታው የተመረጠው። በዚህ ግምትም ብቻ አልነበረም። አንደኛ፣ ለተወሰነ ጊዜ ትምህርት መስጠት እንዲቋረጥ ካልተደረገ በስተቀር አሮጌውን ትምህርት ቤት አፍርሶ አዲሱን መስራት የሚያዋጣ አማራጭ ሆኖ አልተገኘም። ለዚያውም አሮጌው ትምህርት ቤት ድሮውንም ቢሆን ጥሩ ቦታ ላይ የቆመ አልነበረም። ሁለተኛ፣ እዚያው አካባቢ ሌላ ቦታ እንዳይመረጥ በቂ ቦታ አልነበረም። ሦስተኛ፣ ከድሮው ትምህርት ቤት ራቅ ብሎ ሌላ ቦታ መፈለግ የማይታሰብ ነገር ሆኖ በመገኘቱ ነበር። ለትምህርት ቤት የሚሆን ሰፊ ቦታ አይኑ እያየ የሚሰጥ ሰው በአሁኑ ጊዜ የት ይገኛል? በቀላሉ ለመግዛት ይቻላል ብሎ ማሰብ ያውም የቡና አገር ፈጽሞ የሚያዋጣ ነገር አልነበረም። የሕዝብ ገንዘብ ካልሆነ ቦታ ላይ ወስዶ ለማፍሰስ ካልሆነ በስተቀር ዞሮ ዞሮ ዋርካው ካለበት ስፍራ ሌላ አማራጭ ቦታ መፈለግ እንዲያው ቀልድ ነበር። ግን እንዴት ተደርጎ? ከብዙም ዘመን ጀምሮ እንደ እግዜር ሲመለክበትና ሲሰገድበት በየዓመቱ በተለይም በህዳርና በግንቦት ወራት ያልተቀጠቀጡ ኮርማዎች ሲጣሉለት ንፍሮ፣ ቆሎ፣ ቡና፣ ጠላና ቂጣ ሲቀርብለት የኖረውን ደም መራጨትና ቅቤ መቀባት የለመደውን ዋርካ ማናባቱ ደፍሮ ንክች አድርጎት እሱም እሱን አግኝቶ ካልታረቀ ከገባ በረሃ ዛር ማን ሊያስጥል? የሙታንን መናፍስት ማን ሊያስታግስ? አዎ ማን ሊያስታግስ? ወይም የውቃቢውን ቁጣ ማን ሊያበርድ? ወይስ ቆሌዋን ማን ሊያስደስታት? ደም ካጣ ካልሸተተው ውጣንና ከርቤ አቦልቡና ማዕት ቁጣው ይወርዳል። ወርዶም አያባራ። ዝናብ ይጠፋል፣ ወንዞች ይደርቃሉ፣ ከብቶች ያልቃሉ። በሽታ በአገር ገብቶ ቀባሪ ይጠፋል እና የሱጴ ምድር በሚያቃስቱ የሙታን መናፍስት ትሞላለች ዋርካው ከተነካ። ያኔ ከዋርካው ጫፍ ላይ ተጠምጥሞ የሚኖረው ታላቅ ዘንዶ ሲወራጭ ምድሪቱ ትሰነጠቃለች፣ የዓለምም ፍጻሜም ይሆናል እየተባለ ዋርካው የሰው ልጅ ሳያርፍበት ደም የለመደውን ግንዱን አወፍሮ ቅርንጫፎቹን በየአቅጣጫው እየዘረጋ ደረቱን ለፀሐይ ገልብጦ ሰጥቶ ዝንተ ዓለም ይኖራል። ጊዜው በመለወጡ ነበር እንጂ ጥንትማ እኮ ልጃገረድ ደም እርቅ አያወርድም ነበር ይባላል። በጣሊያን ወረራ ጊዜም ቢሆን የሰው ደም እየጠጣ ዋርካው መኖሩ ይነገራል።
ይሁና እናንተን ከዘመነ ጨለማ ወደ ስልጣኒ ብርሃን ለማሻገር የመጣውን ደጉን የሮማን መንግስት አሜን ብላችሁ ባለመቀበላችሁ አድባሩና ዋርካው ተቆጥቷል። ሽፍቶችን ይዛችሁ አርበኛ የሚባሉ ሽፍቶችን ይዛችሁ ካላመጣችሁ ዋርካው አይታረቃችሁም። አይን ያለው ይመልከት፣ ጆሮ ያለው ይስማ፣ ልብ ያለው ያስተውል። ጥላችሁ ከአድባሩ ከዋርካው ጋር ነው እያሉ ገበያ በዋለበት ቀን ሁሉ የዋርካው ሊቀ ጳጳስ አባ ጨፌ በመስበክ የተማረኩትን አርበኞች ወይም ከአርበኞች ጋር ግንኙነት አላቸው ተብለው የተጠረጠሩትን ሰዎች ዋርካውን አስደግፈው በጥይት አረንዛ ይረሽኑ ወይም ከዋርካው ላይ አውጥተው ይሰቅሉ ነበር። አዎ፣ የዋርካው ሊቀ ጳጳስ አባ ጨፌ አርበኞችን ሰቅለው አርበኞችን ይተኩሳሉ፣ ይሰቅላሉ። ዋርካው ሕዝቡን እንዲታረቅ። ዋርካው ምን ያላየው ታሪክ ይኖር ይሆን? ጊዜን አያሻፈረኝ ብሎ ይኖራል። ይህ የድንቁርና ዛፍ ምን ይበጀናል ታዲያ? አለ ሐዲስ ለተሰበሰበው ኮሚቴ። መጀመሪያ የተናገሩት አቶ ጣሴ ደጉ ነበሩ። በሳል እየጀመሩ ቦታው መቼም ለአዲሱ ትምህርት ቤት የሰጠ ነበር። ነገር ግን ዋርካውን ልንቆርጠው አንችልም። ቃልቻ ሁሉ ይነሳብናል። ህዝቡም ቢሆን ደስ አይለውም። ከሁሉም ነገር ይበልጥ መጠንቀቅ ያለብን ደግሞ ነገሩ ከሰው ጆሮ እንዳይገባ ነው። ዋርካውን መንካት ቀርቶ እንዲህ ለማድረግ አስበው ነበር ብንባል ነገሩ ሌላ ትርጉምና መልክ ይሰጠዋል አሉ። አዎ አዎ አሉ አቶ ዱቤ። በሰው አምልኮ ከመግባት ኋላ መዘዙ ብዙ ነው። በሂሳብ ባንጫወት ይሻላል። አቶ ጣሴ እንዳሉት ሌላው ቀርቶ ነገሩን ማንሳታችን እንኳን በእኛ መሃል መቅራት አለበት ይላሉ አቶ ዱቤ። እንማማል ነው የምትለው? በማለት አባ መስጠት ሁሉንም አንድ ያሳቀ። እሺ ታዲያ ምን እናድርግ አሁን? አለ ሐዲስ ሳህሌ። ከዚህ በፊት እንደተነጋገርነው ትምህርት መስጠት ካልቆመ በስተቀር አሮጌው ትምህርት ቤት በቆመበት ቦታ ላይ ለመስራት አንችልም። ሌላ ሰፊ ቦታ የሚሰጠን ሰው ደግሞ የለም። ለማድረግ የምንችለው መንግስትን መሬት መለመን ብቻ ነው አሉ። ያ ሁሉ ጊዜ ይፈጃል አለ ሐዲስ ሳህሌ። ለምን ፊት አውራሪ ተካን መሬት አለምንም፣ ሞልቷቸዋል አለ አባ መስጠት። እዚህ ከተማ ላይ ሰፊ ቦታ የላቸውም። ያላቸውም ሱቆችና ወፍጮ ቤቶች ሰርተውባቸዋል በማለት አቶ ጣሴ ደጉ መልስ ሰጡት። ታፈሰን ብንለምነውስ? አለ ሐዲስ። ጠይቄው ነበር አሉ አቶ ጣሴ። እና ድሮ የሰጠኋችሁ መቼ አነሳ አለኝ። ችግሩም አጫውተው ለምን ዋርካውን ቆርጣችሁ አትጥሉትም? እኔ እንደ ካራሜሌ የማድለው መሬት የለኝም ብሎኝ ሄደ አሉና አጫወቱት። አረገረገር የሰይጣን ጆሮ አይስማው፣ ዋርካው ይቆረጣል እንዴ? አሉ አቶ ዱቤ። የቱን የቱን? አለ ጋሽዬ ቀውሌ። ቆርጦ የመጣሉን ነገር ነዋ ብሎ መለሰለት። ይህ ሁሉ ሰፊ መሬት እያለ
እንዴት እንቸገር? አለ ሀዲስ ጠጉሩን በንዴት እየቆፈረ። ያለን አማራጭ እንዳልኩት መንግስትን መሬት መለመን ነው። ለምሳሌ ገበያው የሚቆምበት ቦታ ጥሩ ነው። ለገበያ ሌላ ቦታ አይጠፋም። አሉ አቶ ጣሴ። ኮሚቴ በዚህ ሀሳብ ተስማምቶ ተበተነ። ሀዲስ ግን ለምን አላፈነዳውም የሚል ሀሳብ አድሮበት ነበር። ውሎ አድሮ ባሰበበት ቁጥር ዋርካውን እንዳለ ከማፈንዳት የተሻለ ዘዴ አላገኘም። ግን በንዴት እንዴት ነገሩ እያደረ እንቅልፍ ይነሳው ጀመር። አንድ ቀን ጠዋት ከቤቱ ሊወጣ ሲል ከታፈሰ ብሩ ጋር በሩ ላይ ይገናኛሉ። እንዴ የጠፍተ ከረም ከአዲስ አንተስ የጠፍከ ጠፍተ ከረምክ? አለው ሀዲስ። ሲራ ይዞኝ ነዋ ካለ በኋላ ምን ነው የለካምከት ይመስላለህ? አለው። እንቅልፍ አጥቼ ነዋ አለ አዲስ አለኝ። ስለ ትምህርት ቤቱ ሲታስብ ይሆናላ። መሬት ብሰጠን ኖሮ አላስብም ነበር። ሴማ እንደ ከረሜላ የማድለው መሬት የለኝም ብዬ ለአቶ ጣሴ መልስ ሰጥቻለሁ። እዚህ የመጣሁት መሬት ለማዳል ሳይሆን መሬት ለማልማት ነው። መሬት ካፒታል ነው ወንድም። አንዴ የሆነ ሆነና ነው እንጂ አሁን ትምህርት ቤቱ ያለበት ቦታም ለስራ ያስፈልገኝ ነበር። ከጥቂት ጊዜ በኋላ ያ መሬት ግማሽ ሚሊዮን ብር ያወጣል። መሬት ጨው እየሆነ በመሄድ ላይ ነው የሚለው ነገር የሚገባህ ከሆነ ብሎት ተያይዘው ወደ ቤት እንደገቡ፣ ለማንኛውም ነገር ችግሩ ዋርካው ከሆነ ለምን ቆርጣህ ትጥለው? አለው ታፈሰ ብሩ። እያሰብኩበት ነው። ምን ማሰብ ያስፈልጋል? ማድረግ ነው። ድርጊት ድርጊት፣ አክሽን አክሽን። እኔም ድርጊት ላይ ነበርኩ፣ እየሆነልኝ ነው አለ ታፈሰ ብሩ። ምኑ ነው የሚሆንልህ ያለው? በቅርብ ጊዜ ሚሊዮኔር ሳልሆን አልቀርም። ሚሊዮኔር ታውቃለህ? ታየኛለህ። እንዴት ተሳካልህ? እባክህ ድርጊት ድርጊት ብይሃለሁ፣ አክሽን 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 ብሎት ምን ሲያደርግ እንደከረመ ያጫውተው ጀመር። ታፈሰ ብሩ አዲስ አበባ ለቆ ሲመጣ ከሀያ ሺህ ብር የሚበልጥ ገንዘብ አልነበረውም። ይህንንም ያገኘው መኪናውንና የቤት ዕቃውን በመሸጥ ነበር። ዓላማው በያዘው ገንዘብ የቡና ችግኝ ገዝቶ ለመትከል ነበር። ሲያስበው ጊዜ የሚፈጅ ነገር ሆኖ ታዩ። ሚሊዮነር ለመሆን 5 ወይም 10 ዓመት መጠበቅ የሚያዋጣ ነገር መስሎ አልታየው። የተከላቸው የቡና ችግኞች ገና አድገው አፍርተው ተለቅመው ታጥበው እንዲህ ያለ ትዕግስት የለውም። ስለዚህ አቋራጭ መንገድ መፈለግ ጀመረ። ጥሩ ዘዴ መጣለት። የባላባት ልጅ ነው፣ ስም አለው፣ የታጠቁ ተከታዮች አሉት። ቢገርፍ ቢያስር ወይም ቢገድል ማን ይነካዋል? ማናባቱ ደፍሮ ከሱ ፈቃድ ውጭ ሊሆን ይችላል? ከባላባት የመወለድ እድሉንና ኃይሉን መሰረትና መከታ በማድረግ የታጠቁ አሽከሮቹን አስከትሎ በሱፔ እየዞረ አነስተኛ የቡና ገበሬዎችን ሲቻለው በማግባባት ሳይቻለው በማስፈራራትና በማስገደድ ሰብላቸውን እሱ በቆረጠው ዋጋ ያውም በዱቤ በገፍ ይሰበስብ ጀመር። በጥቂት ሳምንታት ውስጥ
ያብዛኛዎቹን አንስተኛ ቡና ገበሬዎች ሰብል በውድም ሆነ በግድ እጁ ለማስገባት በቃ እምቢ ለማለት የተጋፈጡት ወይም የሞከሩት አንድ ሁለት አነስተኛ ቡና ገበሬዎች ባልታወቀ ምክንያት በየቦታው ተደፍተው ቀሩ። በዚህ ሁኔታ የሰበሰበውን የቡና ሰብል ወዲያውኑ ለቱጃር ቡና ነጋዴዎች አሳልፎ አልሸጠም። ቡና ከገበያ በመጥፋቱ ዋጋው እየተወደደ ሄደ። የቡና እጥረት ለምን እንደተፈጠረ ነገሩን ተከታትለው የደረሱበት ታላላቅ ነጋዴዎች ታፈሰን በእግር በፈረስ ይፈልጉት ጀመር። በሱ ምክንያት ኪሳራ የደረሰባቸው አንዳንድ ታላላቅ ነጋዴዎች ሊያጠፉትም ፈልገው ነበር፣ ገና አልሆነላቸው። ታፈሰ የሚያስከትላቸው የታጠቁ አሽከሮቹ ቁጥር ቀላል አልነበረም። በተለይም ዋና ጠላቶቹ የቡና ደላላዎችና አራጣ አበዳሪዎች ነበሩ። አንዳንዶቹ የተወለዱበትን ቀን እስኪረግሙ ድረስ ተደብድበው፣ እንዲሁም አንድ ሁለት የሚሆኑት ደማቸው ደመ ከልብ ሆኖ ስለቀረ የሚቋቋመው ሰው ጠፋ። ታፈሰ ብሩን በሱፔ ቡና ንግድ ብቸኛ ኃይል በመሆኑን ካረጋገጠ በኋላ ያንድ ፈረሱላ ቡና ዋጋ ስንት መሆን እንዳለበት በስልጣኑ ይደነግግ ጀመር። ቱጃሮች እሱ ባለው ዋጋ እጁን ስመው ቡናውን ከመግዛት ሌላ ምርጫ አልነበራቸውም። እንዳልኩ ሀብታም ለመሆን ሁልጊዜ ካፒታል አያስፈልግም አለው። ታፈሰ ብሩ ነጭ ጥርሱን እያሳየው፣ አሃ ኃይል መጠቀም ነዋ ዘዴው አለ ሀዲስ። አዎ ኩቲ ኩቲን የምትበላበት ዓለም ነው። ኩቲ ኩቲን ጨርግድ አርጋ ትበላለች። ይህም መረሳት የለብህም። በትክክል የሚሰራው ህግ ይኸው ብቻ ነው። በዱቤ ቡና የወሰድክባቸው ሰዎች ከፍላቸዋል ብዬ ተስፋ አደርጋለሁ። እየከፈልኳቸው ነው። በዚህስ አልጠረጠርም። ጤፍ ድሬ ዋጋ አግኝቼባቸዋለሁ። አይዞ ልብህ አይድማ። እኔም ባልኖር አራጣ አበዳሪዎችና ደላላዎች ይጫወቱባቸው ነበር። አታልቅሽብኝ። ላቅሶ የሚያበዙ ሰዎች አልወድም። ላቅሶ የደከሞችና የየዋሆች ሥራ ነው። የሚያስፈልገው አክሽን፣ አክሽን፣ ተግባር፣ ተግባር ነው አለው። ሀዲስ በጥሞና ነገሩን ሲያዳምጥ ነበርና እንደ ልማዱ ጸጉሩን ቆፈር ቆፈር አድርጎ በልቡ ተአምር አያልቅም እያለ አንደኛውኑ የማፊያ ሥራ ስሰራ ነው የከረምኩት በለኛ፣ የኦሃዮ ማፊዮሶ አለው። ታፈሰ ኮስተር ብሎ ምንም ሳያመነታ፣ ታዲያ ንግድ ምን መስሎ ኖሯል? ሐቀኛ ነጋዴ ያለ ቢለው አትመን፣ እልም ያለ ቅጥፈት ነው ብሎት እንደ ልማዱ በድንገት አቀማመጡን ለውጦ የምጸት ፈገግታ እያሳየው፣ ስማ ሀዲስ፣ እነዚህን ሞራልና ሃይማኖት የሚባሉትን ነገሮች ለደካሞች ተዋቸው። ዓለም ምንም ጊዜም ቢሆን የጮሌዎችና የጠንካሮች ናት። ሰው መሞቱ ላይቀር ሕሊናና ኃላፊነት የሚባሉት ጣጣዎች ለምን ራሱን ያስጨንቃል? ዓለም ከንግድ ሌላ ነገር አታውቅም። እመነኝ፣ በድል አድራጊነት ተመልሼ አራዳን ሲረግጣት ይታየኛል። እነዚያን ውሾች ማን እንደሆንኩ አሳያቸዋለሁ። እመነኝ፣ እመነኝ አዲስ
ሲራውን ገና መጀመሪያ ነው። ለሚመጣው አመት በተሻለ ሁኔታ ስለምደራጅ የበለጠ ትርፍ እንደማገኝ ጥርጥር የለውም። እንዳልኩ ይቺ አገር ለብልጦችና ለጠንካሮች ብዙ የብር አምባሮች የሚሰበሩበት ድንግል ታውቃለህ፣ ድንግል አገር ናት አለው። የቡና ተከላውን ስራ ተውከው ማለት ነው? እርሱንም በቅርቡ ጀምራለሁ። ጭሰኞቹ እንዲለቁ ተነግሯቸዋል። ፊት አውራሪ ታካ በጣም አዝነዋል። አይኔን ለማየት አይፈልጉም። አጎቴ እሳቸውን መቼም ያለ ጭሰኛ ትንፋሽ ሊኖሩ የሚችሉ አይመስላቸውም። አሁንም የሰው ክብሩ ሰው ነው ማለታቸውን አልተዉ። እኔ ደግሞ ለጭሰኛ ግድ የለኝ፣ መሬቱ ያስፈልገኛል። ለእኔ የሰው ክብሩ ገንዘቡ ነው። ማኒ ማኒ ማኒ፣ ጭሰኛ አይደለም ካለው በኋላ ሌላ ነገር ትዝ ብሎት መሬቴን እየዞርኩ ሲጎበኝ ምን አገኘው መሰለ? አዲስዬ፣ ዓለም ከተፈጠረች ጀምሮ ያልተነካ ድንግል ደን። ደን ታውቃለህ? ድንግል፣ ወይራ፣ ዋርካ፣ ዝግባና ጥድ ብቻ ነው። ሰዎች አምጥቼ አስገምቼ ነበር። ብሸጥ በጊዜ ዋጋው ስንት ያወጣል አሉኝ መሰለ? 500,000 ብር። ግን አሁን አልሸጠውም። ከአራት አምስት ዓመት በኋላ ምን አለ በለኝ፣ ከሚሊዮን ብር በላይ ያወጣል። ምን ትፈልጋለህ እንግዲህ? ገንዘብ ካለ በሰማይ መንገድ አለ ነዋ። አዲስ አበባ ላይ የምሰራው ቪላ እና የምጥለው የማደርገው ፓርቲ ይታይኛል። ቦጊ ቻቻ፣ ሼክ ሼክ ሼክ፣ ሼከር ቦዲ የሚባሉ ፓርቲዎች ይጣላሉ አዲስ አበባ ላይ ብሎት የሀዲስን ፊት በጩሉሌ አይኖቹ በአንድ አፍታ አጠናና ምን ነካ በማለት ጠየቀው። ሳስብ ነበር አለ ሀዲስ። ምን? በጣም ትልቅ ምኞት ነው ያለ በማለት አሾፈበት። አዲስ አበባ ሄዶ ቪላ ገዝቶ ፓርቲ ይመጣል፣ ትልቅ ምኞት ነው በማለት ደግሞ አሾፈበት። ስማ ውሻ አትሁን ውሻ፣ ሁሁሁ ገንዘብ፣ ስልጣን፣ ሴት፣ ከዚህ የበለጠ በዓለም ላይ ምን ትፈልጋለህ? ገንዘብ አስፈላጊ ነው፣ ስልጣን አስፈልጋ ነው፣ ሴት መሻቅሻቅ አስፈላጊ ነው። ምን ትፈልጋለህ ብሎት ሳቀበትና ዳሩ ግን አንተ የምትኖረው በምኞት ዓለም ውስጥ ነው በማለት እንደገና ሳቀበት። ምናልባት ይሆን ይሆናል አለ ሀዲስ። ለመሆኑ የአማካረኛ ትምህርት ቤት ምን ደረሰ? ወደ መቆሙ ደርሷል አለው ተክዞ። በዋርካው ምክንያት እንዳትለኝ። አሁን ታፈሰ ሩቅ እየተመለከተ ታውቃለህ፣ ስለ እሱ ዋርካ የቆየተ ትዝታ አለኝ አለው። የምን ትዝታ ነው ደግሞ አንተ ያለህ? አለ አዲስ አለ። ታፈሰ ብሩ ሕፃን ሆኖ አልቄ ቅድስት ማርያም ትምህርት ቤት ሲማር ደፋር መሆኑን ለጓደኞቹ ለማሳየት ሲል ዋርካው ላይ የወጡ ልጆች በአጭር ይቀጫሉ ወይም ዋርካው ላይ የሚኖረው ዘንዶ ይውጣቸዋል እየተባለ የሚነገረውን የማስፈራሪያ ቃል ከምንም ሳይቆጥር ከዋርካው ላይ ተንጠልጥሎ ያየው አላፊ አግዳሚ ሁሉ አይኔ ከላፈሪ አድርገው የሱጵያ አድባር እንዳለች ባጭሩ ትቅጭህ እያሉ እንዴት ይረግሙት እንደነበርና እናቱ ይህም በሰሙ ቁጥር የረገሙትን ሁሉ አስጠርተው ማሩልኝ ልጄ ማሩልኝ በማለት እንትፍ እንትፍ ሲያሰኙበትና ሰዎቹ ከሄዱ በኋላ ቅቤ በጠጣ ጉማሬ ሁለተኛ ይለመድሃል እያሉ ልቡ እስኪጠፋ ድረስ እንዴት ይገርፉት እንደነበረ ካጫወተው በኋላ አባ ሰይጣን የሚለው የቅጽል ስም ይወጣልኝ በዚሁ ምክንያት
በእውነትም የሰይጣን ቁራጭ ነበርኩ። መቼ ብቻ መሰለ ገበያ ቆመን በቆመ ቀን ከገበያተኞች ጥንቅሻ ጋር እና ሸንኮራ ጋር እየመዘዝኩባቸው ይሮጥ ነበር። አሁን ሳስበው ይገርመኛል። ግን ቤተሰቦቼን ስለሚፈሩ የሚነካኝ አልነበረም። ሆኖም እርግማንን የሚደርስ ቢሆን ኖሮ እስካሁን አልተርፍም ነበር። ይኸውልህ ጊዜ ይሮጣል እና እያንዳንዷ ደቂቃ ባለፈች ቁጥር መቃብራችንን እያቀረበች ትሄዳለች። ሰው የሚቸግረው ነገር ቢኖር ጊዜ ብቻ ነው። ዋርካው ግን ይኖራል። እኛ ካለፍን በኋላ ሁሉ ይኖራል። ከእኛ በፊት እንደነበረው ሁሉ እሱን ባደረገኝ አለ። እኔ ግን ባፈነዳሁትና ከዚህ ዓለም ባጠፋሁት ነው የምለው አለ ሐዲስ ጠጉሩን እየቆፈረና ጥርሱን በንዴት እየነቀሰ። እንደሱ ታረጊና ችግር ውስጥ ገባል አውቃለሁ። ታዲያ ምን ልታደርግ ነው? ሐዲስ በእልክ ትከሻውን ነቀነቀና ምን አደርጋለሁ? በገዛ እጁ ተገርስሶ እንዲወድቅ ሄጄ ሰግድለታለሁ፣ ወይፈን ሰዋለታለሁ ብሎ ቡጢ ጨብቶ አየሩ ላይ ከወረወረ በኋላ ይገርማል። አንድ የድንጉርና ዛፍ የሰውን ፍላጎት ሲገታ በማለት ለራሱ አልጎመጎመ። ታፈሰ የቦት ጫማውን ጫፍ ሲመለከት ቆየና አንድ ዛፍ መጣል አቅቶ ነው እንዲህ የምትጨነቀው አለው። አዎ ተራ ዛፍ ባለመሆኑ ነው አውቃለሁ። ግን እንዳልከው ለምን አታፈነዳውም? ወኔ ካለ ወኔ የማጣት ነገር አይደለም። ታዲያ ምንድን ነው? ጀብደኝነት የትም አያደርስም ብዬ ነው። እንግዲያውስ እንዳልከው ሂድና ስጋድለት፣ በገዛ እጁ ይወድቅልሃል። ግን እኔ አንተም ቢሆን የሚፈልገውን አዳርግ ነበር አለው እና ከተቀመጠበት ድንገት ፈንጥሮ ተነስቶ ቆመ። እንዴት እስቲ ንገረኝ፣ በእውነት ችግር ይኸው ነው? አዎ። ታፈሰ ጸጥ ብሎ ሲያስብ ቆየና ስለ ዋርካው የልጅነት ትዝታ ብቻ ሳይሆን ቂምም አለኝ አለ። ያ የቀመስከው ዱላ ነግረኸኛል፣ እሱም አንዱ ነው። ታዲያ ደግሞ ሌላው ምንድን ነው? ፋሽስቶችን አባቴ ሰቅለው የገደሉት ከሱ ዋርካ ላይ ነው ብሎት ዝም አለ። አዎ ፋሽስቶችን አባቴን ሰቅለው የገደሉት ከሱ ዋርካ ላይ። ዝም ታውጧቸው አይን ላይን ተጋጩ። እናፈነደዋለን ካለ በኋላ ታፈሰ ሰይጣናዊ ሳቅሳቀና ግን አንተን ለመርዳት ወይም ጅል አላማህን ለመደገፍ አይደለም የምናፈነደው አለው። የአባትህን በቀል በቀል ለመወጣት ይሆናል፣ ለሱም አይደለም። ታዲያ ምንድን ነው? አንድ ነገር ማድረግ ራሱ በቂ ምክንያት እና ደግሞ ምንም ፍንጭ ሳይተው ማምለጥ ደስ ይላል። ግን እንዲህ አይነቱ ነገር አንተን አያገባህም። አሁን እንዲያው በሞቴ ይህ ትምህርት ቤት ምን ጥቅም ይሰጣል ብለው ነው ጊዜህን በከንዱ የምታጠፈው አለው። አንድ ታሪክ ላጫውት፣ እንዲያው ለጨዋታ ያህል አጫወተኝ። አንድ ወጣት መንገደኛ አንድ ቀን አንድ በጣም ያረጀ ሽማግሌ የዛፍ ችግኝ ሲተክሉ ያገኛቸውና የምን ችግኝ ነው የሚተክሉት አባቴ ብሎ ይጠይቃቸዋል። ጣፋጭ ፍሬ የሚያፈራ ዛፍ ነው ይሉታል። ከስንት ዓመት በኋላ በማለት ሲጠይቃቸው ከሰባ ዓመት በኋላ ሲሉት ወጣቱ በጣም ይገረምና ከፍሬው ላይ ቀምሱ ምን ያደርግሉታል? እንዲያው በከንቱ ነው የሚለፉት ይላቸዋል። ሽማግሌውም በወጣቱ ነገር ተገርመው አይ ልጄ፣ እንዳልከው እኔ አልደርስበት፣ ግን ወደዚህ ዓለም ስመጣ ዓለም ባዶ አልነበረችም። እኔም ከሄድኩ በኋላ ባዶ አትሆን። እኔ ስበላው የኖርኩት ፍሬ አባቶቼ ከተከሉት ዛፍ ነው።
እኔም በተራዬ ለልጆቼ በመትከል ላይ ነኝ አሉት ይባላል አለ። ፖፖ ምን ለማለት? ሁላችንም ለግላችን ብቻ ሳይሆን ለህብረተሰቡም እንደነነት ግዴታ አለብን ለማለት ነው አለው አዲስ አበባ። የባክ የቀሳውስት ስብከት ነው። እዛ ከቀሳውስቶች ጋር ይህንን አይነት ጨዋታ ተጫዋል ይላል አባ ሰይጣን አለ ሀዲስ። አድማጮቻችን፣ ተመልካቾቻችን እና የሳቱ ላይነድ ጽሱ ገደለኝ ቤተሰቦች ሀዲስ በበዓሉ ግርማ ክፍል 12 በዚህ ይጠናቀቃል። ቆይታችሁ የማያስቆጭ ይሆናል ብለን እናስባለን። ክፍል 13 የሚቀጥለው ሳምንት ይቀጥላል። እስከዚያው ሁላችንም ቸር ይግጠመን። አስጀምሮ ያስጨረሰንን ፈጣሪ ለዛሬ እናመሰግናለን። አዘጋጅና አቅራቢ አልሰከላ አልቲ፣ ቪዲዮግራፈር አልሰከላ አልቲ፣ የጥበብ ስጦታ አዳኝ ወይንም ታለንት ሃንተር አልሰከላ አልቲ፣ አንባቢ ዚክ መረዳ አዝማች፣ ቤተ ተውኔቱን ቤተ መድረኩን ንባበ መድረኩንና ንባበ ተውኔቱን ያበረከተው እሳቱ ላይነድ ጭሱ አፈነኝ። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ።